ሰላም ሰላም ዩቲዩብ ወዳጆቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። የዛሬ ቪዲዮዬ ያው ሳሎን ቤታችንን ኦርጋናይዝ አድርገን እንዴት መቆየት እንደምንችል ስፔሻሊ ደግሞ ትንንሽ ልጆች ካሏችሁ ያው እንደምታውቁት ልጆች ቤት በጣም ሜስ ያደርጋሉና ሳሎኑ አውት ኦፍ ኮንትሮል እንዳይሆን ማስተካከልም ደግሞ ስንፈልግ ያው እነሱ ከተጫወቱ ምናምን በኋላ easily አሳን ሞስት ማድረግ እንድንችል እኔ የተጠቀምኩባቸውን አንዳንድ ሃክስ ሊባል ይችላል እነሱን ከእናንተ ጋር ሼር ለማድረግ ነው። ይሄን ቪዲዮ እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። እንግዲህ በጣም የረዳኝ የመጀመሪያው ነገር እስ ኦቶማን ነው። ከካስኮ ነው የገዛ ነው። በጣም ረጅም ጊዜ ሆኖታል። በቃ የልጆቹን ቶይስ በሙሉ እዚ ውስጥ ነው ክራፍታቸው ምናምን ማረገው እና በቃ ሁሉ ነገር እዚ ውስጥ መደበቅ ትችላላችሁ ማለት ነው። ውስጡ ለቄስ ነው እንደምታዩት እና ከላይ ተዘጉትና ስትፈልጉ ጠረጴዛ ማረግ ትችላላችሁ። የተለያየ አይነት አለ፣ በጨርቅም አለ፣ ሌዘርም አለ። በምትፈልጉት አይነት በደንብ ብዙ ነገር ሰብስቦ ያዝ ያረጋላችኋል እንደ ሳጥን ነገር ነው። አት ዘ ሴም ታይም ደግሞ ጠረጴዛም እንደገና ወይ ደግሞ ቤንችም እንደዚህ ማድረግ ትችላላችሁ። በጣም ገላግሌ ነው፣ ቤታችሁ ንጹህ እንዲመስል ያደርጋል። ያለው ነገር ሁሉ ከታታችሁ ቁጭ ስትሉ በቃ በጣም አሪፍ ነገር ነው። ሌላው ዴይሊ የሚጠቀሙበትን ቶይ እንደዚህ በአክሰሰብል የሆነ ቦታ ላይ ሆኖ ግን እንደዚህ ባስኬቶች እና እንደዚህ ክፍትፍት ያሉ ኮንቴነሮች እነሱም ኢዝሊ ማስገባት እንዲችሉ ማድረግ ጥሩ ነው። እንደገና ቶዮቹን ደግሞ በጣም ስለሚበዛ አኩሙሌት ስለሚያደርግ እንደዚህ በዚህ በትልቅ ዚፕ ብላክ እያደረግኩኝ ሮቴት አደርገዋለሁ። አንድ ጊዜ አውጥቼ ወስደውና ከዛ በኋላ ከተወሰነ ጊዜ በኋላ ደግሞ እንደ አዲስ እንዲጫወቱበት ማለት ነው። እና ከአልጋ ስር የሚገባ እንደዚህ ያለ መጽሐፎቹንም እንደዛ የተወሰነ ጊዜ ያነበቡትን አውጥቼ አልጋ ስር የሚገባ ካኪያ የገዛሁት ስቶሬጅ ነው። እሱ እንትን ሲል ሲሰለችው ደግሞ ያኛውን ወደዚህኛው ቀይረዋለሁ ማለት ነው። እና ሌላ እንግዲህ አሁን በኮቪድ በጣም ብዙዎቻችን ከቤት ስለሆነ የምናስተምረው ወረቀቶች ክራፍት የሚሰሩበት ሪሞት ለርኒንግ ከሆነ ደግሞ በጣም ብዙ አሳይመንት ምናምን ስላላቸው እሱም ሳሎን ውስጥ ከሆነ በጣም ስለሚልከሰከስ እችን ከታርጌት ገዝቼ አንድ ላይ በሙሉ የሚያስፈልገው ማቴሪያል አስቀምጫለሁ። እንደዚህ እርሳስ ምናምን በቃ የልጆቹ ማቴሪያል ጠቅላላ አንድ ቦታ ላይ እንደዚህ ሲቀመጥ ለእኛም ኢዚ ነው፣ ለልጆቹም ደግሞ በጣም ቀላል ነው። ሌላው ደግሞ ከልጆች ጋር የጠቀመኝ ባስኬት ነው። ቤት ውስጥ ባስኬት ሳሎን ውስጥ ማስቀመጥ ጥሩ ነው፣ ምክንያቱም ልብሳቸው ቶሎ ቶሎ ስለሚቆሽሽ ልብሳቸውን እዛ ውስጥ ያለውን የሚልከሰከሰው ልብስ እዛ ውስጥ አስገባለሁ። እንደ ጌጥም እንደዚህ አድርጋችሁ ትራስ ምናምን አድርጋችሁ ዴኮሬት ማድረግ ትችላላችሁ። ዴኮሬሽን ይመስላል። አደሴም ታይም ደግሞ የልጆቹን የሚወልቀውን ምናምን ልብስ እዚህ ውስጥ አስገባለሁ ማለት ነው። ሌላኛው ደግሞ እንግዲህ ዳይፐር የሚቀየር ልጅ ካላችሁ የዳይፐር እንደዚህ ዋይፕስ፣ ቫዝሊን ምናምን፣ ጥፍር መቁረጫ፣ ለጩጮቹ የሚያስፈልጋቸውን ነገር በሙሉ በባስኬት አድርጋችሁ አንድ ቦታ ላይ ማስቀመጥ በጣም ብዙ ለመፈለግም አንድ ቦታ አክሰሰብልም ይሆናል። እንደገና ደግሞ ሜስም ለስ ሜስ ይሆናል ማለት ነው። እችን ባስኬት ለመጀመሪያ ልጅም ራሱ ዩዝ አድርጊያት ነበረ። አሁን ደግሞ ለሁለተኛ ልጅ እየተጠቀምኩባት ነው። በጣም ነው የጠቀመችኝ። በየቀኑ ማድረግ የምጠቀምባቸውን እቃዎች በሙሉ እንደዚህ ውስጥ አስገባለሁ። ላይፌን በጣም ኢዚየር ነው የሚያደርገው ማለት ነው። እንግዲህ እንደ አዳልት ደግሞ እኛን በጣም ቤት ሜስ እንዲሆን የሚያደርግ ወረቀት ነው። እኔ በጣም ነበር የሚያስቸግረኝ። ባለቤቴ ግን አሁን ፖስታ እንደከፈተ ወደ የሚያስፈልገውና የማያስፈልገውን ለይቶ ነው ኤቭሪዴ የሚያስገባው። እሱ በጣም ላይፋችንን አቅሎታል። እና ቁልፍም ኤቭሪቲንግ እንደዚህ ሰቅለን አንድ ላይ እናስቀምጠዋለን። በጣም አክሰሰብል ነው። እንደገና ደግሞ ያው ወረቀቱም በቃ ለስ ሜስ እና በጣም ነው ላይፋችንን ያቀለለው። ሌላ ደግሞ እንደዚህ ስካርቭ፣ ጃኬት፣ ፐርስ እንደዚህ የመሳሰሉትን በየቀኑ የምንጠቀምባቸውን ነገሮች አንድ ላይ መስቀል በጣም ቤቱን ለስሜስ እንዲሆን ያደርገዋል። ሶፋ ላይ ምናምን ከምናስቀምጥ እንደዚህ አንድ ላይ ስብስብ አድርገን ማስቀመጡ በጣም ጥሩ ነው እላለሁ። እንግዲህ በመጨረሻ ያው ሚስሌኔ ሲሆኑ ቻርጀር፣ ሪሞት፣ ማስክ፣ በቃ አንዳንድ ቤት ውስጥ መነጽር ሊሆን ይችላል አንድ ላይ ማስቀመጫ ቦታ ማድረግ እኛም ኢዝሊ አክሰስ እንድናደርገው ያደርገናል። እንደዚህ ሳንቲም ራሱ ጠረጴዛ ላይ ምናምን ሲሆን በቃ አኩሙሌት ያደርግና በጣም ማጽዳት ማንችልበት ደረጃ ይደርሳል። እና እንደዚህ አንድ ቦታ ላይ ግን ካደረግ ነው እኛም አክሰስ ለማድረግ ኢዚ ነው፣ ቤቱም ደግሞ ጽድት ያለ ይመስላል። እና እንግዲህ እንደዚህ በኮንቴነር ነገሮችን ማስቀመጥ በጣም ኦርጋናይዝድ ሆነ እንድንቆይ ይረዳናል እላለሁ።
የዛሬ ቪዲዮ እንግዲህ ይሄን ይመስላል። እንግዲህ ጠቃሚ ሆነ አንዳንድ አይዲያ እንዳገኛችሁበት ተስፋ አደርጋለሁ። እናንተ ደግሞ እስኪ በቤታችሁ ኦርጋናይዝድ ሆናችሁ ከልጆች ጋር መኖር እንድትችሉ ያደረጓችሁ አንዳንድ ነገሮች ካሉ ካመን ሴክሽኑ ላይ ብታካፍሉን በጣም ደስ ይለኛል። እንደገና ደግሞ ይሄን ቪዲዮ አይታችሁ ከወደዳችሁት ሼር ኤንድ ላይክ በማድረግ ለብዙዎች መድረስ እንዲችል እንድትረዱን እጠይቃለሁ። እንደገና ደግሞ if you're new ለዚህ ቪዲዮ next time እንዳገኛችሁ በሌላ ቪዲዮ subscribe ማድረግ እንዳትረሱ። እንግዲህ ሌሎቻችሁ next week በሌላ ቪዲዮ እስካገኛችሁ ድረስ መልካም ሳምንት።